السلام عليكم ورحمة الله وبركاته አዳዲስ እስላማዊ ዳዋዎች ወቅታዊ መረጃዎች እንዲሁም የተለያዩ እስላማዊ ቪዲዮዎች እንዲደርሳችሁ Subscribe ያድርጉ የደውል ምልክቱንም ይጫኑ አሰላሙ አለይኩም ወራህመቱላሂ ወበረካቱ የአሊፍ ሚዲያ ወዳጆች የዛሬው ፕሮግራማችን የምናደርገው ሁለት ትላልቅና አስተማሪ ታሪክ ይሆናል መልካም ቆይታ የመጀመሪያው ታሪክ አራቱ ሚስቶች ይላል አራት ሚስቶች የነበሩት አንድ ሀብታም ነጋዴ ነበር አራተኛ ሚስቱን ከሌሎች አብልጦ በእጅጉ ይወዳታል ስለሚወዳትም ጥሩውን ሁሉ ለርሷ በመስጠት ይንከባከባታል ያስደስታታል ሶስተኛ ሚስቱን መውደድም ብቻ አይደለም ይኮራባታል ይመካባታልም ጀምር ይዟት በአደባባይም ለመታየት ይፈልጋል ነገር ግን ጥላው እንዳትሄድ በጣሙን ይሰጋል ሁለተኛ ሚስቱንም እንዲሁ ይወዳታል ይቺ ሁለተኛ ሚስቱ በነገሮች አስተዋይ ብልህና ታጋሽ በመሆኗ ይመካባታል ነጋዴው አንዳች እክል ከገጠመው እንዲሁ ችግሩን ታቅፎ የሚያመራው ወደ ሁለተኛ ሚስቱ ነው እሷም በአስቸጋሪው ሰዓት ከጭንቀቱ ትገላግለዋለች የመጀመሪያ ሚስቱ በጣም ታማኝ አጋሩ ናት ቤቱንና ንግዱን የምትመራለትና የምታስተዳድርለት እሷው ነች እሷ በጣም የምታፈቅረው ቢሆንም እሱ ግን ስለማያፈቅራት አንድም ቀን በትውስታው ውስጥ ቦታ ሰጥቷት አያውቅም ነበር ታዲያ አንድ ቀን ህመም ተሰማውና ማለፉን ባሰበ ጊዜ የተድላ ዓለሙን እያስታወሰ እንዲህ አሰበ አራት ሚስቶችና የተትረፈረፈ ሀብት አለኝ ነገር ግን በሞት ጊዜ ብቻዬን እሆናለሁ እንዴት ብቻዬን እሆናለሁ በማለት አራቱንም ሚስቶቹን በማስጠራት ጥያቄ አቀረበላቸው ሁላችሁንም በጣም ወዳችኋለሁ ሳስጌጣችሁ ኖርኩ አሁን ግን ልሞት ነውና ከብቸኝነት ታድኑኝ ዘንድ ተከተሉኝ አላቸው አራተኛ ሚስቱ በፍጹም አይሆንም ስትል መልሱን ሰጣው ከአካባቢው ተሰወረች ነጋዴው በሰማው ምላሹ ልቡ ተነካ በሶስተኛው ሚስቱ በህይወቴ ሙሉ ስወድሽ ኖር ያለው አሁን አብረሽኝ ልትሆኚና ወደምሄድበት ልትከተኝ ትፈቅጃለሽ አላት በአዘኔታ ሆኖ መልስ ሲጠባበቅ አይሆንም ህይወት አትጠገብም እዚህ መኖር መልካም ነው እናም ካንተ ሞት በኋላ አግብቼ መኖር እሻለሁ አለችው ይህ ሀብታም ነጋዴ ልቡ ዝቅ ሲልና ቀዝቃዛነት ሲለወጥ ተሰማው አሁንም በተስፋ መቅረት ሆኖ በህይወቴ ሙሉ እርዳታን ስፈልግ ወደ አንቺ ስመላለስ ኖር ያለው ስትረጂኝም ነበር አሁንም እርዳታሽን ፈልግ ያለሁና እርጂኝ ሲል ሁለተኛ ሚስቱን ጠየቃት በዚህ ሰዓት ልረዳህ ባለመቻሌ አዝናለሁ ማድረግ የምችለው አንተን ወደ መቃብር መሸኘት ብቻ ነው ስትለው መብረቅ የመታው ያህል ክዋለ በድንጋጤ ስሜት ተውጦ እያለ የትም ብትሄድ እከተልሃለሁ አንተ ጋር ሆናለሁ የሚል ድምጽ ሲያስተጋባ ተሰማው አይኑን ሲያነሳ የተጎሳቆለ እይታ ያላት የመጀመሪያ ሚስቱ ነበረች ነጋዴው እየተናነቀው ሲኖረኝና ስችል ልንከባከብሽ ሲገባኝ ነበር በማለት እቅፍ አድርጎ ወደ ሰውነቱ አስጠጋት በመሰረቱ ሁላችን በህይወታችን አራት ሚስቶች ይኖረን ይሆናልና የኛም ታሪክ ሊሆን ይችላል አራተኛው ሚስታችን ፈራሹ ስጋችን ነው ለምቾቱና ለውበቱ ተጨንቀን ብንደክምም ቀሪ እንጂ ተከትሎን አይሄድም ሶስተኛው ሚስታችን አለን የምንለው ነገር ንብረት ሀብትና ክብራችን ነው ይሄም እኛ ስንሞት ወደ ሌሎች የሚተላለፍ ነው ሁለተኛ ሚስታችን ቤተሰቦቻችንና ጓደኞቻችን ናቸው በህይወት ዘመናችን የቱንም ያህል ቀረቤታና ቁርኝት ቢኖረንም ማድረግ የሚችሉት እስከ መቃብር መሸኘት ብቻ ነው የመጀመሪያዋ ሚስታችን ህያው ነፍሳችን ናት በመልካም ስራ እናድሳት ነገ አብረን ትኖራለች ቁስና ሀብት ስናሳድድ ወደ ጎን ገፍተናት ቢሆንም አብራን የምትሆነው እሷው ነችና በመጨረሻው ሰዓት ሳይሆን አሁኑኑ እንድናለማት ያስፈልጋል ቀጣዩ ታሪክ ራሱን የሚያውቅ እንደወራዳ አላህን የሚያውቅ እንደ እብድ ይቆጠራል ይላል ከአስተዋይ እብዶች በደረሰብኝ ማዓት ላመልጥ ብዬ ነው ይላል ባለ ታሪኩ
ፕሮግራማችን ከተመቻችሁ ላይክ፣ ለፔጃችን አዲስ ከሆናችሁ ደግሞ ሰብስክራይብ በማድረግ ወይንም በቲክቶክ አሊፍ ሚዲያ ፎሎ በማድረግ ጣፋጭ የነብያ ታሪክ እንዲሁም አስተማሪ የሆኑ ክንዋኔዎችን ያገኙ። አንድ ግለሰብ አግብቶ የፈታችሁ ሴቶች በሙሉ አንገብግቦ ስላቃጠሉት ለቀጣዩ 100 ሰዎችን ካላማከረ በስተቀር ሚስት ላያገባ በአላህ ስም ይምላል። ኋላም ሊያገባ ወሰነና 99 ሰዎችን አማከረ። 100ኛ ለመምላት ሰው ይያፈላልገ ሳለ አንድ እብድ ተመለከተ። እብዱ አንገቱ ላይ አጥንት እንደ አንገት ሀብል አድርጎ አጥልቋል። ፊቱን ደግሞ በጥላሸት አጥቁሮታል። ሸንበቆ ላይ ተቀምጦ እንደ ፈረስ ይጋልበዋል። ይህ ሰው ወደዚህ እብድ ተጠጋና ጥያቄ አለው። እብዱም የማይመለከትህን ትተህ የሚመለከትህን ብቻ ጠይቅ አለው። ሰውየው ወላሂ ይሄስ የለየለት እብድ ነው አልኩኝ በውስጤ ይላል። ከዚያም 100 ሰዎችን ካላማከርኩ በስተቀር ሚስት ላላገባ በአላህ ስም እያለው 99ኙን አግኝቼ ጠይቄያቸዋለሁ፣ አንተ ደግሞ 100ኛው ነህ አለው። እብዱ ሴቶች 3 እንደሆኑ አውቃለሁ፣ አንደኛዋ ላንተ፣ ሌላኛዋ ባንተ ላይ፣ 3ኛዋ ደግሞ ላንተም ባንተም ላይ እንደሆነች አውቃለሁ አለው። ቀጠለና ላንተ የሆነችው ሴት ብስል የጎመራች ማንም ያልቀመሳት ኮረዳይቱ ነች። እርሷ ላንተ ፈጽሞ ባንተ ላይ አይደለችም። መልካም ነገር ስታይ ታመሰግናለች፣ መጥፎ ነገር ስታይ እኔ ላይ ብቻ አልደረሰ ሁሉም ሴቶች እንደኔው የሚያዩት ነገር ነው ብላ የምታልፍ ነች። 2ኛዋ ባንተ ላይ የሆነችው ደግሞ ከሌላ ባል ልጅ የወለደችው ሴት ነች። ካንተ እየሸመጠጠች ለልጇ የምታጠራቅመዋ ነች። 3ኛው ደግሞ ላንተም ባንተም ላይ ያልሆነችው አግብታ የማታውቀዋ ሴት ስትሆን ካንተ ጥሩ ነገር ካየች እንዲሁ ነው እንጂ ባል ማለት የምትል፣ መጥፎ ነገር ስታይብህ ደግሞ የመጀመሪያውን ባል ምስኪን እንትናዬ እሱ እኮ ጥሩ ባል ነበር ብላ የምታላዝነዋ ነች አለው። ሰውየውም ተገርሞ በአላህ ይሁንብህ እና እንዲህ ያለ ካስተዋይ ሰው ሆነ ሳለ ምንድን ነው እንዲህ ፊትህን የቀየረህ በማለት ጠየቀው። እብዱም መጀመሪያ ጥያቄን ሳልመልስልህ አስቀድሜ የማያገባህን ነገር እንዳትጠይቅ አስጠንቅቄህ ነበር አለው። ሰውየውም ወላሂ ካልነገርከኝማ ከዚህ ስፍራ ንክች አልልም አለው። እብዱም ቃዲ እንደሆን ታጨው። እናማ ቃዲ ከመሆን እብድ መስዬ ብተላብድ ይሻላል ብዬ እንዲሁ ራሴን ቀየርኩት ብሎ መለሰለት። ራሱን የሚያውቅ እንደ ወራዳ፣ አላህን የሚያውቅ እንደ እብድ ይቆጠራል ማለት ይሄ ነው። አራት ሚስቶች የነበሩት አንድ ሀብታም ነጋዴ ነበር። 4ኛ ሚስቱን ከሌሎች አብልጦ በእጅጉ ይወዳታል። ስለሚወዳትም ጥሩውን ሁሉ ለእርሷ በመስጠት ይንከባከባታል፣ ያስደስታታል። 3ኛ ሚስቱን መውደድም ብቻ አይደለም ይኮራባታል፣ ይመካባታልም ጭምር። ይዟት በአደባባይም ለመታየት ይፈልጋል፣ ነገር ግን ጥላው እንዳትሄድ በጣም ይሰጋል። 2ኛ ሚስቱንም እንዲሁ ይወዳታል። ይቺ 2ኛ ሚስቱ በነገሮች አስተዋይ፣ ብልህና ታጋሽ በመሆኗ ይመካባታል። ነጋዴው አንዳች እክል ከገጠመው እንዲሁ ችግሩን ታቅፎ የሚያመራው ወደ 2ኛ ሚስቱ ነው። እሷም በአስቸጋሪው ሰዓት ከጭንቀቱ ትገላግለዋለች። የመጀመሪያ ሚስቱ በጣም ታማኝ አጋሩ ናት። ቤቱንና ንግዱን የምትመራለትና የምታስተዳድርለት እሷው ነች። እሷ በጣም የምታፈቅረው ቢሆንም እሱ ግን ስለማያፈቅራት አንድም ቀን በትውስታው ውስጥ ቦታ ሰጥቷት አያውቅም ነበር። ታዲያ አንድ ቀን ህመም ተሰማውና ማለፉን ባሰበ ጊዜ የሰድላ ዓለሙን እያስታወሰ እንዲህ አሰበ። 4 ሚስቶችና የተትረፈረፈ ሀብት አለኝ፣ ነገር ግን በሞት ጊዜ ብቻዬን እሆናለሁ። እንዴት ብቻዬን እሆናለሁ በማለት 4ቱንም ሚስቶቹን በማስጠራት ጥያቄ አቀረበላቸው። ሁላችሁንም በጣም ወዳችኋለሁ፣ ሳስጌጣችሁ ኖርኩ፣ አሁን ግን ልሞት ነውና ከብቸኝነቴ ታድኑኝ ዘንድ ተከተሉኝ አላቸው። 4ኛ ሚስቱ በፍጹም አይሆንም ስትል መልሱን ሰጥታው ከአካባቢው ተሰወረች። ነጋዴው በሰማው ምላሹ ልቡ ተነካ። በ3ኛዋ ሚስቱ በህይወቴ ሙሉ ስወድሽ ኖር ያለው
አሁን አብረሽኝ ልትሆኚና ወደምሄድበት ልትከተይኝ ትፈቅጃለሽ? አላት። በአዘኔታ ሆኖ መልስ ሲጠባበቅ፣ አይሆንም፣ ህይወት አትጠገብም፣ እዚህ መኖር መልካም ነው፣ እናም ካንተ ሞት በኋላ አግብቼ መኖርሻለሁ አለችው። ይህ ሀብታም ነጋዴ ልቡ ዝቅ ሲልና በቀዝቃዛነት ሲለወጥ ተሰማው። አሁንም በተስፋ መቅረት ሆኖ በህይወቴ ሙሉ እርዳታን ስፈልግ ወደ አንቺ ስመላለስ ኖሬያለሁ፣ ስትረጂኝም ነበር። አሁንም እርዳታሽን ፈልጌያለሁና እርጂኝ ሲል ሁለተኛ ሚስቱን ጠየቃት። በዚህ ሰዓት ልረዳህ ባለመቻሌ አዝናለሁ፣ ማድረግ የምችለው አንተን ወደ መቃብር መሸኘት ብቻ ነው ስትለው መብረቅ የመታው ያህል ክው አለ። በድንጋጤ ስሜት ተውጦ እያለ የትም ብትሄድ እከተልሃለሁ፣ አንተ ጋር ሆናለሁ የሚል ድምፅ ሲያስተጋባ ተሰማው። አይኑን ሲያነሳ የተጎሳቆለ እይታ ያላት የመጀመሪያ ሚስቱ ነበረች። ነጋዴው እየተናነቀው ሲኖረኝና ስችል ልንከባከብሽ ሲገባኝ ነበር በማለት እቅፍ አድርጎ ወደ ሰውነቱ አስጠጋት። በመሰረቱ ሁላችን በህይወታችን አራት ሚስቶች ይኖረን ይሆናልና የእኛም ታሪክ ሊሆን ይችላል። አራተኛው ሚስታችን ፈራሹ ስጋችን ነው። ለምቾቱና ለውበቱ ተጨንቀን ብንደክምም ቀሪ እንጂ ተከትሎን አይሄድም። ሶስተኛው ሚስታችን አለን የምንለው ነገር፣ ንብረት፣ ሀብትና ክብራችን ነው። ይሄም እኛ ስንሞት ወደ ሌሎች የሚተላለፍ ነው። ሁለተኛ ሚስታችን ቤተሰቦቻችንና ጓደኞቻችን ናቸው። በህይወት ዘመናችን የቱንም ያህል ቀረቤታና ቁርኝት ቢኖረንም ማድረግ የሚችሉት እስከ መቃብር መሸኘት ብቻ ነው። የመጀመሪያዋ ሚስታችን ህያው ነፍሳችን ናት። በመልካም ስራ እናድሳት፣ ነገ አብረን ትኖራለች። ቁስና ሀብት ስናሳድድ ወደ ጎን ገፍተናት ቢሆንም አብራን የምትሆነው እሷው ነችና በመጨረሻው ሰዓት ሳይሆን አሁኑኑ እንድናለማት ያስፈልጋል። ቀጣዩ ታሪክ እራሱን የሚያውቅ እንደ ወራዳ አላህን የሚያውቅ እንደ እብድ ይቆጠራል ይላል። ከአስተዋይ እብዶች በደረሰብኝ መዓት ላመልጥ ብዬ ነው ይላል ባለ ታሪኩ። ፕሮግራማችን ከተመቻችሁ ላይክ፣ ለፔጃችን አዲስ ከሆናችሁ ደግሞ ሰብስክራይብ በማድረግ ወይንም በቲክቶክ አሊፍ ሚዲያ ፎሎ በማድረግ ጣፋጭ የነብያት ታሪክ እንዲሁም አስተማሪ የሆኑ ክንዋኔዎችን ያገኙ። አንድ ግለሰብ አግብቶ የፈታችሁ ሴቶች በሙሉ አንገብግቦ ስላቃጠሉት ለቀጣዩ 100 ሰዎችን ካላማከረ በስተቀር ሚስት ላያገባ በአላህ ስም ይምላል። ኋላም ሊያገባ ወሰነና 99 ሰዎችን አማከረ። 100ኛ ለመሙላት ሰው እያፈላለገ ሳለ አንድ እብድ ተመለከተ። እብዱ አንገቱ ላይ አጥንት እንደ አንገት ሀብል አድርጎ አጥልቋል። ፊቱን ደግሞ በጥላሸት አጥቁሮታል። ሸንበቆ ላይ ተቀምጦ እንደ ፈረስ ይጋልበዋል። ይህ ሰው ወደዚህ እብድ ተጠጋና ጥያቄ ጥያቄ አለው። እብዱም የማይመለከትህን ትተህ የሚመለከትህን ብቻ ጠይቅ አለው። ሰውየው ወላሂ ይሄስ የለየለት እብድ ነው አልኩኝ በውስጤ ይላል። ከዚያም 100 ሰዎችን ካላማከርኩ በስተቀር ሚስት ላላገባ በአላህ ስም እያለው 99ኙን አግኝቼ ጠይቂያቸዋለሁ፣ አንተ ደግሞ 100ኛው ነህ አለው። እብዱ ሴቶች 3 እንደሆኑ አውቃለሁ፣ አንደኛዋ ለአንተ፣ ሌላኛዋ ባንተ ላይ፣ ሶስተኛዋ ደግሞ ለአንተም ባንተም ላይ እንደሆነች አውቃለሁ አለው። ቀጠለና ለአንተ የሆናችሁ ሴት ብስል የጎመራች ማንም ያልቀመሳት ኮረዳይቱ ነች። እርሷ ለአንተ ፈጽሞ በአንተ ላይ አይደለችም። መልካም ነገር ስታይ ታመሰግንሃለች፣ መጥፎ ነገር ስታይ እኔ ላይ ብቻ አልደረሰ ሁሉም ሴቶች እንደ እኔው የሚያዩት ነገር ነው ብላ የምታልፍ ነች። ሁለተኛዋ በአንተ ላይ የሆነችው ደግሞ ከሌላ ባል ልጅ የወለደችዋ ሴት ነች። ከአንተ እየሸመጠጠች ለልጇ የምታጠራቅመዋ ነች። ሶስተኛው ደግሞ ላንተም ባንተም ላይ ያልሆነችው አግብታ የማታውቀዋ ሴት ስትሆን ካንተ ጥሩ ነገር ካየች እንዲሁ ነው እንጂ ባል ማለት የምትል፣ መጥፎ ነገር ስታይብህ ደግሞ የመጀመሪያውን ባል ምስኪን እንትናዬ እሱ እኮ ጥሩ ባል ነበር ብላ የምታላዝነዋ ነች አለው። ሰውየውም ተገርሞ በአላህ ይሁንብህ እና እንዲህ ያለ ካስተዋይ ሰው ሆነ ሳለ ምንድን ነው እንዲህ ፊትህን የቀየረህ በማለት ጠየቀው። እብዱም መጀመሪያ ጥያቄን ሳልመልስልህ አስቀድሜ የማያገባህን ነገር እንዳትጠይቅ አስጠንቅቄህ ነበር አለው። ሰውየውም ወላሂ ካልነገርከኝማ ከዚህ ስፍራ ንክች አልልም አለው። እብዱም ቃዲ እንደሆን ታጨው።
እናማ ቃዲ ከመሆን እብድ መስዬ ብዘላብድ ይሻላል ብዬ እንዲሁ ራሴን ቀየርኩት ብሎ መለሰለት። ራሱን የሚያውቅ እንደ ወራዳ አላህን የሚያውቅ እንደ እብድ ይቆጠራል ማለት ይሄ ነው። የተከበራችሁ የአሊፍ ሚዲያ ፕሮግራም ተከታታዮች የዛሬው ፕሮግራማችን ይሄንን ይመስል ነበር። እንድናቀርብላችሁ የምትፈልጉት ታሪክ ወይንም ፕሮግራም ካላችሁ ኮሜንት ወይንም በአድሬሳችን እንድትልኩልን ትችላላችሁ። በድጋሚ እስከነገናኝ ድረስ ቸር ሰንብቱ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። አዳዲስ እስላማዊ ዳዕዋዎች፣ ወቅታዊ መረጃዎች እንዲሁም የተለያዩ እስላማዊ ቪዲዮዎች እንዲደርሳችሁ ሰብስክራይብ ያድርጉ፣ የደውል ምልክቱንም ይጫኑ።